የልደት በዓልን በዳግማዊት ኢየሩሳሌም ላሊበላ ለመታደም የሚመጡ እንግዶች በአካባቢያቸው የሚገኙ የቱሪስት መዳረሻዎችን በአግባቡ ጎብኝተው እንዲመለሱ ለማስቻል መዘጋጀታቸውን የከተማዋ አስጎብኚ ወጣቶች ተናገሩ። የቅዱስ ላሊበላን ድንቅ መለኮታዊ ጥበብን ለመመልከትና የቅዱሳን አባቶችን በረከት ለመካፈል ሁሉም ኢትዮጵያዊ ወደ ከተማዋ እንዲመጡ ጥሪ አድርገዋል። አብዮት ይግዛው ተጨማሪ አለው። በ12ኛው መቶ ክፍለ ዘመን በቅዱስ ላሊበላ ካለት ተፈልፍለው የታነጹትን ውቅር አብያተ ክርስቲያናት የኪነ ህንፃ ውጤት ለመጎብኘትና የልደት በዓልን በዳግማዊት ኢየሩሳሌም ላሊበላ ከተማ ለመታደም የሀገር ውስጥና የውጭ ሀገር ጎብኚዎች ወደ ከተማዋ በየጊዜ ይጎርፋሉ። ከ1970 ዓ.ም ጀምሮ ውቅር አብያተ ክርስቲያናቱ በዓለም የትምህርት የሳይንስና የባህል ተቋም መመዝገባቸው የላሊበላ ከተማ የድንቅ ዓለም አቀፍ ቅርሶች መቀመጫ ሆና እንድትመረጥና እንድትታወቅ ማስችሏታል። ይህ ክስተትም የከተማዋን ክብርና ሞገስ ከፍ ከማድረጉም በላይ የዓለም አቀፍ ጎብኚዎችን አይን እንድትስብ በር ከፍቷል። ከአማራ ሚዲያ ኮርፖሬሽን ጋር ቆይታ ያደረጉት የላሊበላ ከተማና አካባቢው አስጎብኚዎች ባለፉት 2 ዓመታት የተፈጠረው ማኅበራዊና ኢኮኖሚያዊ ቀውስ የብዙዎች የህይወት መሰረት የሆነውን የቱሪዝም ዘርፍ አዳክሞት መቆየቱን ተናግረዋል። ኮቪድ ከተከሰተ ከዛሬ 2 ዓመት ጀምሮ የቱሪዝሙ እንቅስቃሴ ኦልሞስት ቆሟል ማለት ይቻላል። በተለይ እኛ አስጎብኚዎች ያለን የስራ አማራጭ እና የገቢ ምንጭ ይሄው በመሆኑ እንቅስቃሴው በመቆሙ ያው ከስራ ውጭ ሆነን 2ኛ ዓመታችን እያከበርን ያለ ነው። የቱሪስቱ እንቅስቃሴ ቆሟል። ሁለተኛ ደግሞ ሌሎች አማራጭ ስራዎች አልተሰሩም ወይም ሌላ አማራጭ የኢኮኖሚ ዘርፍ ላይ አልተሰማራንም። በዚህ ምክንያት ኑሮና በአጠቃላይ በኢኮኖሚ ላይ ከፍተኛ የሆነ ጫናና ተጽዕኖ ደርሶብናል ብዬ አስባለሁ። የላሊበላ ከተማና አካባቢው ከሽብር ቡድኑ ነጻ መውጣቱን ተከትሎ የዘንድሮው የልደት በዓል በከተማዋ ከመላው የኢትዮጵያ ተቀደሰችውና ታሪካዊቷ ከተማ የሚያቀኑ ጎብኚዎችንና ምዕመናንን በአካባቢው የሚገኙ መካነ ቅርሶችን ገዳማትንና በ17ኛው መቶ ክፍለ ዘመን የታነጹትን የመኖሪያ መንደሮችን ለማስጎብኘት በቂ ዝግጅት ማድረጋቸውን ገልጸዋል። ማንኛውም ሰው ወደዚህ ቦታ የሚመጣው ለስጋዊ ደስታ ወይም መዝናኛ ብቻ ሳይሆን መንፈሳዊ ደስታ የሚያገኝበት ቦታ ስለሆነ የቱሪስቱ ብዛት እንዲጨምር ከማድረግ አንጻር እኛ ከገንዘብ ከመግቢያ ወይም ሰርቪስ ክፍያ ጋር ተያይዞ ብቻ ሳይሆን አጠቃላይ ቦታውን ከማስተዋወቅና መንፈሳዊ እሴቱን ከማጉላት ጋር በተያያዘ የራሳችን ድርሻ እንወጣለን። አካባቢውን የነበረ ቀደምት ታሪክ የኢትዮጵያ ንጹህ ስልጣኔን ከዓለም ያልተማረች ኢትዮጵያ ራሷ አስተማሪ የነበረች ለመሆኗና ቀደምት ስልጣኔዋን በደንብ አድርገን ለማስጎብኘትና ለማስተማር ለህብረተሰቡ ደግሞ ለመናገር ሁሉም የአካባቢው አስጎብኚ ጋይድ በዝግጅት ላይ ነው ያለው። አካባቢውን ከመጠበቅ መረጃ ከመለዋወጥ ሞር እንግዶቹን ተቀብሎ ለማስተናገድ የሚያስችል ዝግጅት አድርገናል። በተለይ የሚመጡት እንግዶቻችን ያው አካባቢውን በማየት የተጎዱት እንግዶችን በመለየት ሞር የሀገራችን መልካም ገጽታ ከመገንባት አንጻር ትልቅ ድርሻ ስለሚኖረው እነዚህን እንግዶቻችንን ተቀብለን በማስጎብኘት የአካባቢያችን አጠቃላይ ሁኔታ በመግለጽ የተሻለ ግንዛቤ እውቀት ይዘው እንዲመለሱ ለማድረግ እኛ እንዳስጎብኚዎች ዝግጅት አድርገናል። የቅዱስ ላሊበላ ድንቅ መለኮታዊ ጥበብ የታየባት ከወጥ አለት የተፈለፈሉ ቤተ መቅደሶችና አብያተ ክርስቲያናት መናገሻ የሆነችውን የቀድሞዋን ደብረ ሮሃ አዲሲቷን የላሊበላ ከተማ መጎብኘት የሁሉም ኢትዮጵያዊ ኃላፊነት ሊሆን ይገባል የሚሉት አስጎብኚዎቹም ጥሪ የተደረገላቸው ዲያስፖራዎችና የሀገር ውስጥ ጎብኚዎች የልደት በዓልን በላሊበላ በመታደም የተዳከመውን የኢኮኖሚና የቱሪዝም እንቅስቃሴ ወደ ነበረበት ለመመለስ አጋርነታቸውን ሊያሳዩ ይገባል። እንደ ቅድስናው ቅድስናን፣ እንደ ጥበብ ጥበቡን፣ እንደ ኢትዮጵያዊነት ኢትዮጵያዊነታችን ልናከብርበት ይገባል ብዬ ነው የማስበው እና ማንኛውም ህብረተሰብ መጥቶ የቅዱስ ላሊበላን አብያተ ክርስቲያናት በማየት ደስታውንና ቅድስናውን እንዲገልጽ እፈልጋለሁ። እነሱም ደግሞ ወደዚህ ቦታ ሲመጡ የሚጎበኙት ቅርሱን ብቻ ሳይሆን የህብረተሰቡን መንፈሳዊ እሴት የነበረውን መንፈሳዊ ጽናትና ተጋድሎ እንዴት እንደሆነ የሚያዩበት ሁኔታ ስለሆነ ሲመጡ በጥንቃቄ መንፈሳዊ ክብር ሰጥተው እኛም ደግሞ መንፈሳዊ ክብር ሰጥተን ልናገለግላቸው የሚመጡትን እንደነ አብርሃም እንግዶች እኛም ደግሞ አብርሃማውያን ሆነን ለመቀበል ነው ዝግጅት የምናደርገው ማለት ነው። መጪውን የልደት በዓል ታሪካዊቷ የላሊበላ ከተማ በመታደም የቅዱሳን አባቶችን በረከት ለመካፈል በርካቶች ወደ ከተማዋ በመግባት የበዓሉ ዋዜማ ድምቀት ሆነዋል።